ና ፍቅር የመኝላቸው የአገሬ ልጆች እንኳን በሰላም ወደ ቻናል ዛሬ በወርጭ ለማጥፋት እና ክብደት ለመቀነስ የምትፈልጉ ሰዎች አብዝታችሁ ልትጠቀሟቸው የሚገቡ 11 ምግብና መጠጦችን ነግራችኋለው ለምን እነዚህ እንደተመረጡም በቀላሉ ለማስረዳት ሞክራለው መቼ ሙፍረትን ተከትሎ የሚመጣው የጤና መቃወስ ስፍር ቁጥር እንደሌለው ግልጽ ነው ከሚያስከትላቸው የጤና ችግሮችም ውስጥ ከፍተኛ የደም ግፊት የልብ ህመም የስኳር በሽታ የጀርባ ህመም እና ስትሮክ ተጠቃሾቹ ሲሆኑ የማህበራዊና ስነ ልቦናዊ ተጽዕኖም እጅግ በጣም ከባድ ነው እንግዲህ ለመክሳትና ቦርጭን ለማጥፋት ከሁሉም እጅግ በጣም ቀላሉና ውጤታማው መንገድ አመጋገብና አኖኖርን ማስተካከል እንደሆነ ባለሙያዎች የሚስማሙበት ጉዳይ ነው እዚህ ጋር ግን የብዙ ሰዎች ፈተና አትብሉ የሚባለው ነገር መብዛቱና መበላት ያለበት ነገርም ግልጽ ሆኖ አለመቀመጡ እንደሆነ ይነገራል አብዛኛው ሰውም ክብደት መቀነስ ማለት ሁሌ አሰልቺ የሆኑና ጣም የሌላቸውን ምግቦች መመገብ ይመስለዋል ያ ትክክል አለመሆኑን ግን ዛሬ እናያለን በነገራችን ላይ ምንም አይነት ስፖርት ብትሰሩእና ብትለፉ የምትመገቡት ምግብ ትክክለኛው አይነትእና መጠን ካልሆነ ከወርወርና ከአመት አመት ቀበቷችሁን እያላላችሁ መሄዳችሁ የማይቀር ይሆናል ለዛም ነው ዛሬ በተለየ ሁኔታ የተመረጡና ቦርጭን ለማጥፋት ብሎም ክብደትን ለመቀነስ አብዝታችሁ ልትወስዷቸው የሚገቡትን ብቻ መርጠን የምናየው ሌላው ልብ ማለት ያለባችሁ ነገር ክብደትን ማስተካከልና ቦርጭን መቀነስ ለውበትና ቅንጦት ሳይሆን ቅድሚያ ለጤና ነው ከጤናም በላይ ምንም ነገር ሊኖር አይችልም ለገንዘብ ስንሮት ጤንነታችንን የምናጣ ከሆነ ልፋት ድካማችን በሙሉ ለከንቱ ይሆናል ስለዚህ ዛሬ የምናያቸውን ምግቦች ይዛችሁ አቅማችሁ በፈቀደው መጠን አስቤዛችሁ ውስጥ መክተትና በየዕለቱም የምትችሉትን ለመመገብ መሞከር ይጠበቅባቸዋል በዘላቂነት ለህይወታችሁ በሙሉ የምትጠቀሙበትን እና በጣም አስፈላጊ መረጃዎችን የምታገኙበት ፕሮግራም ነው የሚሆነው እስከ መጨረሻው አብራችን ቆዩ ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ ዶክተር አዲስ ነኝ ሰብስክራይብ በማድረግ ና የዶላን ምልክት በመጫን ከወሲብ ከፍቅር ከትዳር እና ከጤና ጋር በተያዙ ጉዳዮች ላይ በፍጹም ግልጽነት የማቅርብላችሁን ፕሮግራሞች መከታተል ትችላላችሁ ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ ሀሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ መልካም ቆይታ እንግዲህ ከሚከተሉት ቦርጭን ለማጥፋት ከሚረዱ ምርጥ 11 ምግብና መጠጦች አብዛኞቹ እኔም የምጠቀማቸው ሲሆኑ እናንተም በተቻላቸው አቅም የራሳችሁን የምግብ ፕላን ስታዘጋጁ እኚህን ምግቦች ማካተት ይኖርባችኋል ምክንያቱም የቀረበውን ሁሉ እየበሉ የሚፈልጉትን ሰውነት ማግኘት የማይታሰብ ነው ለማንኛውም አሁን አንድ በአንድ ማየት እንጀምር አንደኛ አቮካዶ ከሌሎች ካርቦሄድሬት በብዛት ከሚገኝባቸው ምግቦች በተለየ አቮካዶ በጣም ጤናማ በሆነ ስብ የበለጸገ ምግብ ነው ከዚህም በተጨማሪ የፋይበር ይዘቱም ከፍተኛ ስለሆነ በቀላሉ ሆዳችሁን ያዝ ለማድረግ ና ቶሎ እንዳይረባችሁ ያግዛል በኦሃዮ ስቴት ዩኒቨርሲቲ የተደረገ አንድ ጥናት እንደሚያሳየው አቮካዶ አላስፈላጊ ስብን ለማጥፋት ማገዝ ብቻ ሳይሆን ባለው የካርቦኖይድስ መጠን የተነሳ የሰውነታችሁን የበሽታ መከላከል አቅምና ካንሰርን የመዋጋት አቅምን ይጨምራል ሁለተኛ እንቁላል እንቁላል ውፍረት ለመቀነስ በምታደርጉት ትግል ውስጥ ሁሌም የቅርብ ጓደኛችሁ ሊሆን ይገባል እንደምናውቀውም እንቁላል ከፍተኛ የሆነ የፕሮቲንና የጤናማ ስብ መጠንም አለው እንዲሁም በጣም በአነስተኛ የካሎሪ መጠን ለብዙ ሰዓታት ተጨማሪ ምግብ ሳትፈልጉ እንድትቆዩ ያስችላቸዋል በተጨማሪም ሰውነታችሁ ከሌሎች ምግቦች በተሻለ በእንቁላል ውስጥ ያለውን ፕሮቲን በጣም በቀላሉ ዳይጀስት ለማድረግ እና ለመጠቀም ይችላል እንደ እንቁላል አይነቱ በፕሮቲን የበለጸገ ምግብ የጡንቻ መላላት እንዳይፈጠር ና የምታቃጥሉት የካሎሪ መጠን እንዲጨምር በማድረግ የሰውነት ስብ በፍጥነት እንዲቀንስ ትልቅ ሚና ይኖረዋል ሶስተኛ አፕል ሳይደር ቪኒገር በእርግጠኝነት ስለ አፕል ሳይደር ቪኒገር ከዚህ በፊትም ስናገር ሰምታችኋል አፕል ሳይደር ቪኒገር ክብደት እንዲሁም በወገብ ዙሪያ ያለውን ስብ ለመቀነስ እንደሚጠቅም በጣም ብዙ ጥናቶች ያሳያሉ እነዚህ ጥናቶች በእንስሳት ላይ የተደረጉና በሰው ላይ ሲሞከሩ ብዙም ለውጥ የማያሳዩት አይነት ሳይሆኑ በሰው ልጅ ላይ የተደረጉ ተደጋጋሚ ጥናቶች ናቸው ከነዚህ ውስጥ ለ12 ሳምንታት የተደረገ አንድ ጥናት እንደሚያሳየው ከባዱ ፍረት ያለባቸው ሰዎች በቀን ውስጥ ከአንድ እስከ ሁለት የሾርባ ማንኪያ አፕል ሳይደር ቪኒገር በመውሰድ ብቻ ከ1.2 እስከ 1.7 ኪሎ ግራም የሚሆን ክብደት መቀነስ ችለዋል ከዚህም በተጨማሪ ከምግብ በኋላ በደም ውስጥ የሚፈጠረውን የስኳር መጠን መጨመርን ለመቆጣጠር እና የካሎሪ መጠንን ለመቀነስ ይጠቅማል ታዲያ ይህን አፕል ሳይደር ቪኒገር ስትወስዱ በአንድ ብርጭቆ ውሃ ውስጥ መቀላቀል እንደሚያስፈልግ እንዳትረሱ አራተኛ ሳልሞን ሳልሞናሳ በጣም ከፍተኛ ጥራት ባለው የፕሮቲን አይነት የታጨቀ እና በጤናማ የኦሜጋ 3 ፋቲ አሲድ የበለጸገ ምግብ ነው በተጨማሪም ቶሎ የመጥገብ ስሜትን የሚፈጥር ሲሆን በውስጡም ያለው የአዮዲን መጠን ታይሮይዳችሁ በአግባቡ ስራውን እንዲያከናውን እና የሰውነታችሁ የምግብ መፍጨት አቅም ከፍተኛ እንዲሆን ያደርጋል አምስተኛ ግሪንቲ እንግዲህ ዚጋ የብዙ ሰዎች ስህተት የፈለጉትን ምግብ እየበሉ ግሪንቲ ደጋግመው ስለጠጡ ብቻ ውፍረታቸው የሚቀንስ ይመስላቸዋል ብቻውን መፍትሄ ባይሆንም ዛሬ ያየን ካለናቸው ሌሎች ምግቦች ጋር በጋራ ሲወሰድ ግን የስብ መጠንን በፍጥነት ለመቀነስ ያግዛል ለዚህ ደግሞ በውስጥ የሚገኘው ኢሲጂሲ የተሰኘው ኮምፓውንድ ትልቁን ሚና ይወጣል ይህን ኢሲጂሲ ኮምፓውንድ ሰውነታችሁ ላይ ለውጥ በሚያመጣ መልኩ ለማግኘት ግን በቀን ሶስት ብርጭቆ ግሪንቲ መውሰድ አለባችሁ አምስተኛ ቺክን ብረስት በተለምዶ ሁሉንም የዶሮ ብልቶች በደፈናው የዶሮ ስጋ የምንል ቢሆንም እያንዳንዱ ብልት ያለው የፋትና የፕሮቲን መጠን ግን የተለያየ ነው ቺክን ብረስትም ከሌሎች የዶሮ ብልቶች በበለጠ በጣም ንጹህ በሆነ የፕሮቲን መጠን የበለጸገ ሲሆን በትንሽ የካሎሪ መጠን የመጥገብ ስሜትን መፍጠርም ይችላል እንደ እንቁላልቱና ሳልሞንና ሳልሞን ቺክን የመሳሰሉትን የፕሮቲን ምግቦች መመገብ አላስፈላጊ የምግብ አምሮትንና ከመጠን በላይ መመገብን በ60% የመቀነስ አቅም አላቸው ይህ በተለይ በወገባችሁ ዙሪያ ያለውን ስብ በፍጥነት ለመቀነስ ይረዳል እንግዲህ እስካሁን በተለይ በፕሮቲን ምግቦች ላይ ትኩረት አድርገን ነበር አሁን ደግሞ ጠቃሚ የሆኑ የካርባይድሬት ምግቦችን እንመልከት ስድስተኛ ስኳር ድንች ስኳር ድንች በአንጻራዊነት ዝቅ ያለ የካሎሪ መጠን ያለው ሲሆን ለመፈጨትም ጊዜን ስለሚወስድ ለብዙ ሰዓታት ሳይርባችሁ እንድትቆዩ ያግዛል ቆዳቹ እንደ ሞላ እንዲቆይ የሚያደርገው በውስጡ ያለው ከፍተኛ የዳይተሪ ፋይበር ሲሆን ይህ አይነቱ ፋይበር ደግሞ በአንድ ጊዜ ሆዳችሁ ውስጥ ሰፋ ያለ ቦታን በመያዝ ብዙ መመገብን ለመከላከል ጠቃሚ ነው ሰባተኛ አጃ አጃም ሌላው የመፈጨት ሂደቱ ቀርፋፋ በሆነ ዳይተሪ ፋይበር የተሞላ ጠቃሚ የካርቦሃይድሬት ምግብ ነው አጃም ልክ እንደ ስኳርድንች በአነስተኛ የካሎሪ መጠን ሆድ እንደሞላ እንዲቆይ ያደርጋል እንዲሁም የምግብ መፈጨትን ስለሚያቀላጥፍ በተለይ ፕሮቲን ያላቸውን ምግቦች በብዛት በምትወስዱበት ወቅት ጠዋት ላይ አጃን መመገብ በጣም ጥሩ አማራጭ ነው በነገራችን ላይ አጃ ወይንም ኦት ስትገዙ ሁሉም እኩል ጥቅም እንደሌላቸው መረዳት አለባችሁ ፍሌቨርድ የሆኑትና ተጨማሪ ስኳር የገባባቸው በፍጥነት የሚዘጋጁትን የኦትስ ምርቶች ለመቀነስ እየሞከራችሁ ከሆነ እንዳትጠቀሙ ከዛ ይልቅ ፕሌን የሆነውን ኦት ሚል በመግዛት ራሳችሁ ማብሰልና መቀመም የተሻለ ውጤት ይኖረዋል ስምንተኛ ባቄላ ባቄላ ሌላ እና የአጠቃላይ ሰውነትን ስብ ለመቀነስ በጣም ጠቃሚ የካርቦሃይድሬት ምንጭ ነው እንደምናውቀው ባቄላ ከእንስሳት ተዋጽኦ ውጭ ከሆኑ ከፍተኛ የፕሮቲን መጠን ካላቸው ምግቦች ውስጥም አንዱ ነው ለዛም ነው በአብዛኛው በፕሮቲን ምግቦች ምድብ ውስጥ ሲቀመጥ የምናየው ነገር ግን ከሁሉም የባቄላ አይነቶች በጣም ከፍተኛ የፕሮቲን መጠን ያለው ጠቆር ያለው ባቄላ ቢሆን ከፕሮቲኑ ይልቅ የካርቦሃይድሬት መጠኑ ስለሚበልጥ በዚህ ምድብ መቀመጡ ግዴታ ይሆናል ብቻ ለማንኛውም የት የሚመደቡ ዋናው ቁም ነገር ባቄላ በፋይበር ፕሮቲን የተንበሸበሸ በጣም አስፈላጊ የካርቦሃይድሬት ምግብ ስለሆነ ከማዕዳቹ ላይ ሊጠፋ አይገባም ዘጠነኛ ብራውን ራይስ እንግዲህ ብራውን ራይስ በካርቦሃይድሬት ምድብ የምናየው የመጨረሻው ምግብ ይሆናል ስለ ብራውን ራይስም ከዚህ በፊት በጣም ብዙ ነገር ብያችኋለሁ በተለይ በስደት ላይ ያላችሁ የአገሪ ልጆዎች ሩዝ መመገብ ግዴታ እንደሆነ ይገባኛል ስለዚህ በቻላችሁ ታቅም ነጩን ትታችሁ ወደ ብራውን ራይስ መዞር ይኖርባችኋል እርግጥ ሁሉንም ምግብ መጠቀም ቢከብድም ቢያንስ መቀየር የምትችሏቸውን ግን ለመቀየር መሞከር አለባችሁ ብራውን ራይስ በጣም በፋይበር የተሞላ ሲሆን ለመፈጨትም ጊዜን ይፈልጋል በተለይ ደግሞ ውፍረት ለማጥፋት ከዛም ቅርጽ ለማውጣት እና ሰውነት ለመገንባት ለምትፈልጉ ስፖርት ለምትሰሩ ሰዎች ካርቦሃይድሬት ለሚያስፈልጋችሁ ብራውን ራይስን በተጠቀሙ ጥሩ ነው ሬዚስታንት ታርችም ስላለው የምግብ መፈጨት ሂደትን በማቀላጠፍ ብዙ ስብን ማቃጠል እንድትችሉ ያግዛቸዋል። አስረኛ ፕሮቲን ፓውደር እዚህ ጋር አንድ ነገር በጣም ግልጽ እንዲሆንላችሁ የምፈልገው ሁሌም ከቻላችሁ ፕሮቲንን ከምግብ ለማግኘት መሞከር አለባችሁ ለዚህ ደግሞ እስካሁን ከላይ የዘረዘርኳቸው ምግቦች ከበቂ በላይ ናቸው ነገር ግን ለምሳሌ ምግብ ለማዘጋጀት ጊዜውን ካጣችሁ በቀን ውስጥ በቂ ፕሮቲን ለመመገብ የሚያስችላችሁን የምግብ ፍላጎት ወይንም አፒታይት ከሌላችሁ ወይንም በአለርጂና ሌላ የጤና ምክንያት እነዚህን ምግቦች በቀጥታ መመገብ የማትችሉ ከሆነ የፕሮቲን ፓውደርን መጠቀም ለእናንተ በጣም ጥሩ አማራጭ ይሆናል አስራ አንደኛ ቡና ይህ ለብዙዎች በጣም ጥሩ ዜና እንደሚሆን አልጠራጠርም ቡና በክብደት መቀነስ እና በውርጭ ማጥፋት ትግል ውስጥ የምግብ ፍላጎትን በመግደል አይነተኛ አስተዋጽኦ ይኖረዋል በተለይ የምግብ ፍላጎታችሁ ከፍተኛ ለሆንና ያን መቆጣጠር ለከበዳችሁ ሰዎች በጣም ጠቃሚ ነው ጥቁር ቡና ኦልሞስት ምንም አይነት ካሎሪ የሌለው መጠጥ ሲሆን ሲጠጣም ባዶውን ቢሆን የበለጠ ተመራጭ ነው ቡና በውስጡ በጣም ብዙ አንቲኦክሲደንት ሲያዘ ሲሆን ከዛም ውስጥ አንዱ ክሎሮጄኒክ አሲድ ወይንም ሲጂኤ ይሰኛል ጥናቶች እንደሚያሳዩትም ሲጂኤ ምግብ ከበላችሁ በኋላ ወዲያው በሰውነት ውስጥ የሚለቀቀውን ግሉኮስ ለማዘግየት እና የሰውነት የኢንሱሊን ሬዚስታንስን ለመቀነስ ይጠቅማል እንግዲህ ኢንሱሊን በደም ውስጥ የስኳር መጠንን የሚቆጣጠረው ሆርሞን ነው የሰውነት የኢንሱሊን ሬዚስታንስ ጨመረ ማለት ደግሞ በደም ውስጥ የስኳር መጠን ከፍ ስለሚል ታይፕቱ ለሚባለው የስኳር በሽታ የመጋለጥ ድል ከፍ ይላል ማለት ነው ስለዚህ ጥቁር ቡናን ያለ ስኳር መጠቀም እነዚህን ችግሮች ለመከላከልም ትልቅ አስተዋጽኦ ይኖረዋል እንግዲህ ክብደትን ለመቀነስ እና ቦርጫችሁን ለማጥፋት እነዚህን ምግቦች በየዕለቱ ለመጠቀም ሞክሩ አቅማችሁ በፈቀደ መጠን ማለት ነው ከዚህም በተጨማሪ አትክልቶችን በተለይ ደግሞ ጎመንና ቆስጣን በዚሁ የምግብ ዝርዝር ውስጥ ማካተት ያስፈልጋል እንዲሁም አቅሙ ካላችሁ ከምግባችሁ በፊት ትንሽ ሾርባ ወይንም ሱፕ መውሰድ ቀጥሎ የምትመገቡት የምግብ መጠን እንዲቀንስ ይረዳል ሾርባውን ስታዘጋጁ ግን የጨው መጠኑ በጣም አነስተኛ መሆን ይኖርበታል እንዲሁም ማንኛውንም ሾርባ ሳይሆን ዝቅተኛ የካሎሪ መጠን ያላቸውን የአትክልት የዶሮ እና የማሽሩም ሾርባዎችን መሆን አለበት እንግዲህ ዛሬ ያየናቸውን ምግቦች ከዚህ በፊት በሰራውላችሁ ቪዲዮዎች ላይ ካሉት የአኗኗር ስርዓቶች ጋር በማቀናጀት ቦርጭ ለማጥፋት ና ክብደትን ለመቀነስ የምታደርጉትን ጥረት በፍጥነት ውጤታማ ማድረግ እንደምትችሉ እርግጠኛ ነኝ ለዛሬ በዚህ ብቃን ላይክ ና ሰብስክራይብ ማድረግ እንዳትረሱ ጥያቄ ሀሳብ አስቴቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሽ ላይ መላክ ትችላላችሁ በቀጣይም በተመሳሳይ ከወሲብ ጤና ትዳር ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋግርባቸዋለን ራሳችሁን ጠብቁ ቻው